አሁን ወደ ሰከንድ ኮንዲሽን እንሄዳለን። ሰከንድ ኮንዲሽን ደግሞ ያው እንደምታውቁት ከዚህ በፊት እንዳስተማርኳችሁ የዊል ፓስት ቴንስ ውድ ነው። WOULD ውድን በጣም ለብዙ ከእንግሊዘኛ ለብዙ ነገሮች እንጠቀማለን። በተለይ ፖላይት ሆነን ስንናገር ስንጽፍ I would like to call you, I would like to talk to you, I would like to have እያልን ስንል ብዙ የሪስፔክት ነገሮችን በውድ እንጠቀማለን በእንግሊዘኛ እና ለሌላም በብዙ ነገር አይነቶች እንጠቀምበታለን። ለነገር ግን ለዛሬ ውድን የምንጠቀምበት ለኢፍ ክሎዝ ሰከንድ ኮንዲሽንስ ነው እና እዚህ ላይ እንዳትምታቱ። እንደዚህ የምላችሁ ግዜ ምንድነው በእኛ በአማርኛው አንድ ነገር ለብዙ ነገር ቦታ ላይ ይውላል። እንግሊዘኛው እንዲሁ አንድ ቃል ለብዙ ነገር እንጠቀምበታለን። እኔ ውድ ለሰከንድ ኮንዲሽን ትጠቀማላችሁ ብዬ ካለፍኳችሁ በዛው ልታስቡት ትችላላችሁ፣ ግን አይደለም። እንዳገባቡና እንደ ንግግሩ እንደ ትርጉሙ ይለያያል። አሁን ግን የማስተምራችሁ ሰከንድ ኮንዲሽንን ውድን እንዴት ታስገብተን እንደምንጠቀምና ሰከንድ ኮንዲሽንስ ከዜሮ ኮንዲሽን እና ከፈርስት ኮንዲሽን ምንድነው ልዩነቱ? መቼ ነው ሰከንድ ኮንዲሽን የምንጠቀምበት ውድን አስገብተን የሚለውን እሱን እናያለን። ፎርሙላው የሚሆነው if plus past tense plus would plus present tense ነው የሚሆነው። ከዚህ በፊት እንደነገርኳችሁ do, does, will, would ብዬ በፊውቸር ቴንስ ላይ ነው ያስተማርኳችሁ። will እና would auxiliary verbs ናቸው፣ አጋዥ verbs ናቸው እንጂ ብቻቸውን ራሳቸውን ችለው ብዙ ጊዜ አይቆሙም። አልፎ አልፎ ራሳቸውን የሚችሉበት ለምሳሌ I would ስንል verb እና will subject እና will ብቻ እንጠቀም ነው። ግን ለአድማጫችን ለምሳሌ will you come with us ሲሉ yes I will ያ በውስጡ ምንድነው I will come with you ማለት አያስፈልግም። yes I will እንላለን። እንዲህ አይነት ነገሮች ስለሆኑ እየገባችሁ ስትሄዱ አትምታቱ። እና ውድም እንደዚህ ሆኖ ማለት ነው። እና ወደ ሰከንድ ኮንዲሽን አሁን ሰከንድ ኮንዲሽን ደግሞ ምንድነው? ዜሮ ኮንዲሽን ይሄ ከሆነ ይሄ ነው፣ እሳት ከነካ ትቃጠላለህ አለ። ፈርስት ኮንዲሽን ላይ ደግሞ if you will come we will go together እያልን ጠቅም ከመጣ አሁን የፈርስቱ more probability ነው። ከመጣ እንሄዳለን፣ ካልመጣው ይቀራል። ከመጣ ግን እንሄዳለን እና ያጋጣሚ የሚሆንበትን የማይሆንበትን ሲቹዌሽን እናስቀምጣለን። ከሆነ ይደረጋል፣ ካልሆነ ደግሞ ይቀራል። ሰከንድ ኮንዲሽን ግን ብዙኑ ሊሆን ያልቻለን ነገር ነው የምንናገረው። ሊሆን ያልቻለን ነገር ነው የምንናገረው። እውን የማይሆነውን ነገር ነው የምንናገረው። እንግዲህ በላይፍ ላይ በንግግር ላይ እነዚህ ነገሮች ሀፕን ይሆናሉ፣ ላይፍ አላቸው። እንግዲህ ለምሳሌ በአማርኛ ልንገራችሁ። ለምሳሌ በጎረቤታችን በሰፈራችን ወንዶች ልጆችም ሴቶች ልጆችም በጣም ብሪሊየንት ሆኑ፣ ትምህርት ቤት አብረን የተማርናቸው አብረን ያደግናቸው በጣም የሚጽፉ ግጥም የሚገጥሙ ቆንጆ ድምጽ ያላቸው ልጆች እና ያደጉ በጣም አክቲቭ ሆኖ በወጣትነት ዘመናቸው ከዛ በቃ ሁላችንም ወደ የቦታችን ወደ ስንሰማራራና ከዛ ያን ሰው ስናየው ወድቆ ወይ ጥውልግ ብሎ በፍጹም ያልገመትነው አይነት ኮንዲሽን ሆኖ ያንን ሰው እናገኘዋለን እና ምን እንላለን? ወይ ጉድ! ይሄ ልጅ እኮ በጣም የት ይደርሳል የተባለ ሰው እኮ ነው። ምን ነክቶት ይሆን እንደዚህ የሆነው? ወይኔ በቃ ከዛ ብለን ስንል ወይ ከሆኑ ልጆች ጋር ካጉል ልጆች ጋር ገጥሞ ይሄው በቃ ወይ ጠጪ ሆኖ ወይ አጫሽ ሆኖ በቃ ዝም ብሎ ዝርክርክ ብሎ በቃ ከትምህርት ቤትም ወጣ ምናምን። ወይኔ እናንተ ይሄ ልጅ እኮ በጣም ብሪሊየንት ነበረ፣ ትምህርት ቤት ቢገባና እኮ በስነ ስርዓቱ ህይወቱን ቢመራው ኖሮ ይሄኔ የት ይደርስ ነበር እንላለን። እና አሁን ያንን ያልሆነ ነገር ነው የምንናገረው።
ነገር ግን ያ ሲቹዌሽን እንደዛ ቢሆን ኖሮ ያ ነገር እንደዚህ ሆነ ነበር እንላለን። ኦሬዲ አልፏል። ልጁም ከጥቅም ውጪ ሆኗል። ያም ሁሉ ነገር አልፏል። ግን አሁን እኛ በጸጸት ስንናገረው ሊሆን ቢችል በኔ አመለካከት ሊሆን የሚችል ነገር ልጁ እንደገና ራሱን ችሎ ራሱን አንጣብሎ ራሱን አጠንክሮ የሆነ አንድ አጋጣሚ አግኝቶ ሊነሳ ይችላል። ዛሬ ግን እኔ በተመለከትኩት አመለካከት ይሄ ልጅ የት ሊደርስ ይችል ነበር? ራሱን ጠብቆ ስርዓት ይዞ ቢኖር ኖሮ ይሄኔ ዶክተር ይሆን ነበር፣ ይሄኔ ሳይንቲስት ይሆን ነበር፣ ይሄኔ ትልቅ ቦታ ይደርስ ነበር ብዬ የምለው ሰከንድ ኮንዲሽንን ለዛ ነው የምንጠቀመው። እና በዚህ መልኩ ብናየው ጥሩ ነው። እና ኤግዛምፕል እንስራ። If I were you, I would get a new job. እኔ አንተም ብሆን ኖሮ ሌላ አዲስ ስራ ፈልግ ነበር። እንግዲህ አንድ ሰው መጥቶ ለኔ ስለ ስራው ቦታ መጥፎነት ወይ እድገት የለም ወይ አለቃው ያበሳጨዋል ወይ አልወደደውም ወይ ሩቅ ነው። There's so many reasons we don't like our jobs or we don't like our current existing job ብሎ ሲነግረኝ አሁን ሰማለሁ። ከዛ ምን ላለው ወይኔ እኔ አንተም ብሆን ኖሮ ግን ሌላ አዲስ ስራ ፈልጌ ገባ ነበር። አሁን ይሄ በእኔ አመለካከት ነው ይሄንን እንምለው። ምክንያቱም እኔ እሷን ሊሆን አልችልም። ግን ሐሳቤን ስሰጥ አድቫይስ አድርገው ያንን ሰው እንደዛ ብዬ እኔ አንተም ብሆን ኖሮ ብዬ አበረታተዋለሁ ማለት ነው። ያንን ስራ ለቆ ሌላ ስራ እንዲገባ። Do you get me, ladies and gentlemen? I hope you do. Anyway, አሁን ስገለብጠው ደግሞ እሱን እዚህም ላይ መገልበጥ ይቻላል። I would get a new job if I were you. እኔ አዲስ ስራ ፈልጌ ገባ ነበር አንተም ብሆን። ይሄ አንደኛው ነገር ነው። ሁለተኛው ነገር ላይ ደግሞ እንደምታዩት ስክሪኑ ላይ if I were you where ምንድነው am past tense ነው። if I am you የሚለው ምን ይሆናል? if I were you past tense ነው። where is past tense? ከዛ ሁለተኛው ሜን ላይ ደግሞ ምን ሆነ? would ሆነ። I would get a new job። ምክንያቱም ያን ነገር ኢማጂን የማደርገው እንደዚህ ቢሆን ኖሮ እንደዚህ ሆን ነበር ስንል ኦሬዲ ያለፈ ሴንስ ነው የምንናገረው። ስለዚህ ፓስት ቴንስ እናደርጋለን ማለት ነው በሁለቱ። ሁለተኛው if I had a lot of money, have past tense ነው። if I had lots of money, I would buy a big house. ብዙ ገንዘብ ቢኖረኝ ኖሮ በጣም ትልቅ ቤት እገዛ ነበር። ስገለብጠው ደግሞ I would buy a big house if I had lots of money. ስለዚህ ብዙም ገንዘብ የለኝም ትልቅ ቤት አልገዛሁም። end of story. It is sad. Anyway, it doesn't matter. Money doesn't make you happy. Big house, it doesn't make you happy. What makes you happy? How you handle yourself. Be positive. Anyway. እንደገና ደግሞ if you weren't my best friend. አሁን ቅድም I were አልኩ፣ አሁን ደግሞ you weren't። አሁን ደግሞ በኔጌቲቭ if you weren't my best friend. አንቺ ወይም አንተ my best friend የምወድ ጓደኛዬ ባትሆን ኖሮ I would be angry with you. በጣም እናደድብህ ነበር። if you weren't my best friend, I would be angry with you. ይሄ ምንድነው? እንግዲህ አሁንም እንደገና ሰው ስቶሪ ነገረኛል ወይም ደግሞ በጣም የምወደው ጓደኛዬ የምወዳት ጓደኛዬ ያልሆነ ነገር ስትሰራ አያለው እና ከዛ ወይም ደግሞ ያልሆነ ነገር መጣ ስለ አንድ ሰው ልትነግረኝ ትችላለች። ከዛ አንቺ እንዴት እንደዚህ ትያለሽ? ይሄማ ነውር ነው
እኔ የእውነቴን ነው የምልሽ እንደው የምወድሽ ጓደኛዬ ባትሆኚ ኖሮ በጣም ነበር የምናደድብሽ። ግን አፍተሮ በግልባጩ በውስጥ ታዋቂነቱ በጣም ጓደኛዬ ስለሆነች ያው ምንም ማድረግ አልችልም መተው ነው። ያንን ስንናገር በእንግሊዘኛ if you weren't my best friend I would be angry with you ሲገለበጥ ደግሞ I would be angry with you if you weren't my best friend እንላለን ማለት ነው። እዚህ ደግሞ if I lived in France ፈረንሳይ ሀገር ብኖር ኖሮ I would speak French ነገር ግን እኔ ፈረንሳይ ሀገር አልኖርምም እየኖርኩም አይደለም። ስለዚህ የፈረንሳይኛ የመናገሩ እድሉ በጣም ዝቅ ያለ ነው። ወይ ትምህርት ቤት ገብቼ ፈረንሳይኛ ተምሬ ልማር እችላለሁ። ግን እኔ በእኔ አመለካከት ፈረንሳይ ሀገር ብኖር ኖሮ ፈረንሳይኛ መናገር እችል ነበር ብዬ አሰብኩኝ እና ለሰው ስናገር if I lived in France I would speak French አልኩ ማለት ነው። ሲገለበጥ ደግሞ I would speak French if I lived in France ይሆናል ማለት ነው። በዚህ መልኩ እንናገራለን። ከዚህ ወዲህ ደግሞ ይሄንን ሳልጨርስ እዚህ ስክሪን ላይ እንደምታዩ if I were you I would get a new job አሁን I would ብዙን ጊዜ ሲጻፍ ምንድነው የሚሆነው I apostrophe D ነው የሚሆነው እና ብዙን ጊዜ ይሄ ያፍታታል። ምክንያቱም ሃድም እንደሱ ነው። ግን I would እና ሃድ መሆኑን የምታውቁት just አሁን ስለ ሃድ ላስተምራችሁ አይደለም፣ ግን እግረ መንገዴ ቲፕ ልሰጣችሁ ነው ወይም ሀሳብ ልሰጣችሁ ነው። ብዙን ጊዜ I apostrophe D ስታዩ በተለይ መጽሐፍ የምታነቡ ሰዎች would እና had መሆኑን የምትለዩት ከውድ ቀጥሎ ሁሉ ጊዜ present ነው verb የሚሆነው present simple ነው የሚሆነው። ከhad ቀጥሎ ደግሞ ሁሉ ጊዜ past participle ነው የሚሆነው። ለምሳሌ I apostrophe D known ቢሆን ያ had ነው። ምክንያቱም known past participle ነው የno past participle ነው። I had known ብላችሁ ታነባላችሁ። I apostrophe D ከሆነ ግን እና ቀጥሎ present no ከሆነ I would know ይሆናል ማለት ነው። እዚህ ላይ mind that እንግዲህ አሁን የፕሮግራም ተከታታዮች ይሄ እንግዲህ አንደኛው በጣም የሚያስፈልገን የምንነጋገርበት እንግሊዘኛ ነው። በጣም በዴይሊ ቤዝ የምንነጋገርበት ነው። መልሳችሁ ይውጥ። ይሄ ብቻ አይደለም፣ ሌላ ደግሞ ሰርድ ኮንዲሽን አለ። እሱን ደግሞ የማስተምራችሁ አሁን አይደለም ከፕሬዘንት እና ፓስት ፐርፌክትን ከተማርን በኋላ ነው። ምክንያቱም አብዛኛው ሰርድ ኮንዲሽን በፕሬዘንት እና ፓስት ፐርፌክት ላይ አፕላይ ስለሚያደርግ ነው። ለዛሬ ያለኝ ይሄ ነው። ሰላም ያገናኘን። በሚቀጥለው ፕሮግራም በፓርት 14 እስከምንገናኝ ውድ የተከበራችሁ የተወደዳችሁ የፕሮግራም ተከታታዮች thank you for watching, thank you for sharing, subscribing and liking. I am so happy with you. Thank you so much from the bottom of my heart. Thank you. Have a nice day. See you all. Bye.